አመሰግናለሁ የተከበሩ አፈ ጉባኤ። የመጀመሪያው ጉዳይ ጥያቄ ነው። እንደሚታወቀው የመጀመሪያ የበጀት ድራፍት ረቂቁ ላይ ገለጻ ሲደረግ አንድ ወር የፈጀ ጊዜ እንደሚወስድና በመጨረሻ ግን ቢያንስ አንድ ቀን ይህ ፓርላማ በበጀቱ ላይ ውይይት እንደሚያደርግ ተገልጾ ነበር። ፕሮግራሙን ተይዞ ነበር ለዚህ ውይይት። ባለፈው ሳምንት ወይም በሁለት ሳምንት ውስጥ አንድ ሁለት ጊዜ ውይይት እንደምናደርግ ተገልጾ ያን ሳናደርግ ነው ዛሬ እንዲጸድቅ የቀረበውና እሱን ማድረግ ለምን አስፈለገ? በዝርዝር ለምን አንወያይበትም? ይሄ ጉዳይ ሲሪየስ ጉዳይ ነው። ብዙ ጥያቄዎችም ነበሩ ባለፈው። አይ በዝርዝር በምንወያይበት ጊዜ እድል ይሰጣል ተብሎ ነው የታለፈውና በሕገ መንግስቱ ላይ ሰኔ 30 በጀት ጸድቆ ምክር ቤቱ ለረፍት መውጣት አለበት ነው። ግን እኔ አንድ ቀን ሁለት ቀን ቆይቶ አንድ ቀን ተይዞለት ምክር ቤቱ በዝርዝር በዚህ በጀት ላይ ተወያይቶ ማጽደቅ አለበት፣ እሱ ያልተደረገው ለምንድን ነው ሚለውን ማንሳት ፈልጋለሁ። ምናልባት ግን ይሄ ሳይደረግ የሚያልፍ ከሆነ ሁለት ሶስት መሰረታዊ ጥያቄዎችን እንዳነሳ ይፈቀድልኝ። አንደኛው ጉዳይ ፌዴሬሽን ምክር ቤት ላይ የዚህ የበጀት ድልድል ፖሊሲው ላይ ለረጅም ጊዜ ሲነሳ የነበሩ ጥያቄዎች አሉ። የፊስካል ፌዴራሊዝሙን መስፈርቶቹ በተለይ በፊት ቲፒኤልኤፍ ይህም ፓርላማም ሆነ ፌዴሬሽን ምክር ቤትን መንግስትን ዶሚኔት ሲያደርግ በነበረበት ሰዓት መጀመሪያ አካባቢ ላይ በጦርነት የተጎዱ አካባቢዎችን ብሎ ለዛ ትልቁ የተሰጠ ነበር። የበጀት ቀመሩን ይሰራው የነበረ በኋላም ተሻሽሏልም ተብሎ ብዙ የፍትሃዊነት ጥያቄዎች አሉ። እኔ ማንሳት የምፈልገው በተደጋጋሚ የአማራ ተወካዮች በተወሰነ ደረጃ ሲያነሱት የነበረው ከአለፈው የህዝብና ቤት ቆጠራ ጋር ተያይዞ ከ3.5 ሚሊዮን አማራ በላይ ቁጥር ሚስ ተደርጓል ተብሎ በዚህ ፓርላማ ታምኖ ነበር። ኦልሞስት ለአስራ ምናምን ዓመት የአንዳንድ ክልሎችን ያክል ቁጥር ሚስ የተደረገበት ክልል ያን ሪያድረስ ለማድረግ ቢያንስ እንኳ ያለፉት በጀት ቢቀር አሁንም የተሰራ ነገር አናይ። ፌዴሬሽን ምክር ቤትም ይሄን ለማስተካከል ፍላጎት የለው። የበጀትና ፋይናንስ ጉዳይ ቋሚ ኮሚቴ ይሄንን ነገር እንዴት አድሬስ እንደተደረገም አልተገለጸልን። ህዝብ አለ፣ ሳይቆጠር የቀረ ህዝብ ነው። በጀት ፕሮፐርሊ ባለመመደቡ አንደር ዴቨሎፕድ የሆነ አካባቢ ነው፣ ከዓለም አንደር ዴቨሎፕድ የሆነ አካባቢ ነው ተብሎ ሪፖርት የሚቀርብበት አካባቢ ነው። አካባቢ ይሄ የፌርነስ ጥያቄ መቼ ነው መፍትሄ የሚሰጠው? ማብራሪያ ስደት ሳይሰጥበት ይቀራል። አንደኛው እሱ ነው። ሁለተኛ የወልቃይትን ጉዳይ እኔም ስትረስ ማድረግ ፈልጋለሁ። ኦኬ፣ የድንበር ጉዳይ የወሰኑ ጉዳይ ህጋዊ መፍትሄ ሲያገኝ መፍትሄ ይሰጠዋል። አትሊስት ግን ይሄ በጄኖሳይድ ያለፈ ህዝብ፣ በጭፍጨፋ ያለፈ ህዝብ መንግስት እንዴት በጀት ሳይመድብለት ይቀራል? ባለፈውም ተጠይቆ ነበር። ክቡር ፋይናንስ ሚኒስትሩ ምንድነው ያሉት? ህገ መንግስታዊነትን መሰረት አድርገን ነው ምን መልሰው ብለው ነበር። ዳይዘ ወይ የክልሎች ባውንደሪ ህገ መንግስቱ ከመጽደቁ በፊት እኮ ነው ኦልሬዲ ዲተርሚን የተደረገው በህዋት ፎርስፉል። አንደኛ እሱ ነው። ሁለተኛ ህገ መንግስቱ ከጸደቀም በኋላ እኮ ብዙ አካባቢዎች ከአንዱ ክልል ወደ ሌላ ክልል የማንቀሳቀስ ነገር ነበረ። ስለዚህ ይህንን ህዝብ አቤቱታውን
ፍትሃዊ የልማት ተጠቃሚነቱን ከፌደሬሽኑ ፍትሃዊ የልማት ተጠቃሚ መሆኑን የሚያነሳውን ጥያቄ ባይታለፍ የሚል ነው። ሶስተኛና የመጨረሻው ጉዳይ በጀቱ ላይ ፕሮዳክቲቭ በሆኑ ሴክተሮች ላይ ለምሳሌ ግብርናን አንስቼ ነበር የግብርና ሚኒስትር ሪፖርት ሳቀር ባለፉት አመታት ግብርና ላይ የነበረን ኢንቨስትመንት 15-16% አካባቢ ይደርስ ነበር። አሁን ኦልሞስት 4-5% ነውና እነዚህ ፕሮዳክቲቭ ለሆኑ ሴክተሮች ላይ ያለውን ኢንቨስትመንት ማየት ቢቻል ኑሮ ሚል ነገር ነበር። በሰፊው ብንወያይበት ኦልሞስት ተደማምሮ 20% አካባቢ ነውና በጣም ትንሽ ነው። እሱንስ እንደገና ማየት አንችልም ወይ የሚለውን ጥያቄ ለማንሳት ነው። በጣም አመሰግናለሁ። እሺ፣ በጣም አመሰግናለሁ። የተከበረው አፈ ጉባኤ፣ በቀጥታ ኢንተርቪው ማድረግ ያለብኝ ጉዳይ ባይሆንም አንዳንዱን ነገር መጠነኛ ግንዛቤ ለማስጨበጥ ጥቂት ደቂቃዎች ልሻማባችሁ ነው። አንደኛው ይሄ ምክር ቤት ፌዴሬሽን ምክር ቤት የመገምገም ስልጣን የለውም። ቀመር ለምን እንደዚህ አላወጣም ለምን እንደዚህ አልገመገመም የሚል አንኮንስቲቱሽናል ነው። ፌዴሬሽን ምክር ቤት የራሱ አሰራር አለ። እናንተ ህግ ስታወጡ ህግ የሚታይበት አሰራር አለ። እናንተ የምትገመግሙት አስፈጻሚውን፣ የምትገመግሙት ህግ አውጪውን ሲሆን እነሱም በጋራ ስብሰባዎቻችሁ እነዚህ ጉዳዮች ቢታዩ ብላችሁ መጠየቅ ካልቻላችሁ ፌዴሬሽን ተሰብስቦ ስለ እናንተ ህግ አወጣጥ የሚገመግም ከሆነ እኛ እዚህ ተሰብስበን ደግሞ ስለ እነሱ የምንገመግም ከሆነ አስቸጋሪ ነው። ማን መልስ ይስጥበት? ፌዴሬሽን ምክር ቤት እዚህ ካለው የህዝብ ውክልና በላይ በተለየ መንገድ ውክልና ያለው ስብስብ ነው። እያንዳንዱ ብሔር የተወከለበት ስብስብ ነው። ጥያቄ ካለን በሁለቱ አፈ ጉባኤዎች አማካኝነት የጋራ ስብሰባ አድርገን ባሉበት ይህን ጉዳይ የታያችሁት ብለን አብራሩ ማለት ነው ያለብን እንጂ ኢን ዴር አብሰንስ የእነሱን አሰራር ትክክል አይደለም እያልን የምንገመግም ከሆነ ቅድም ያነሳሁት ጉዳይ ይፈጠራል። ምክር ቤት ማለት የሁሉ ጠቅላይ ማለት አለ የተገለጸ ስልጣን ያለው ኃይል ነው። እሱ ታሳቢ ቢደረግ ጥሩ ነው። ሁለተኛ ከቀመር ጋር ተያይዞ ምክር ቤት ቀመር አላየ ብለው ስህተት ነው። ህዝብ ቆጠራ ተደርጎ በዚያ መሰረት አልተሻሻለም ህጉ እንጂ በጣም በርካታ ሪፎርሞች ሰርቷል። ለምሳሌ የጋራ ገቢ ዛሬና ትናንትና ራምባና ቆቦ ነው ቢሊየንስ ኦፍ ብር ክልሎች ይወስዳሉ። አሁን ፌዴሬሽን ምክር ቤት አጥንቶ አሻሽሎ የጋራ ገቢ ትክክል አይደለም ብሎ ድሮ ምንም የማያገኙ ክልሎች በ100% በ100% እድገት አግኝተዋል። ሁለተኛ ቀደም እንዳነሳሁት ክልሎች በቀመሩ ሂሳብ ከፍ ያለ በጀት የሚያገኙ በንግግር ሁሉም ክልሎች ስላሉበት ተነጋግረው አንዳንዶች ክልሎች ከራሳቸው ቀንሰው አነስተኛ ገቢ ላላቸው ክልሎች ተጨማሪ ድጎማ እያደረጉ ነው እና ምንም አይነት ስራ ሳይሰራ ዝም ብሎ ጅምላ እንደሄደ አድርጎ መውሰድ ትክክል አይመስለኝም። የህዝብ ቆጠራ ቅድም እንዳነሳሁት አስፈላጊ ነው። እንደምታስታውሱት የዛሬ 2-3 ዓመት ገደማ ቆጠራ እንዲካሄድ ወስነን ነበር እና አንዱ ቆጠራ እንዳይካሄድ የተቃወማችሁት እናንተ ነበራችሁ፣ አብኖች በተረጋጋው ጊዜ ማለት ነው። ጠርተን ማወያይተናቸዋል። ዲፒቲ ፕራይም ሚኒስተር ኦፊስ ቆጠራው እንዲካሄድ ፍላጎት ነበር ያላችሁት አይነት መዛባቶች እዚህም እዚያም ካሉ እንዲስተካከሉ ማለት ነው። ቆጠራ ሳይካሄድ ግን ሰው ተነስቶ እንደዚህ ጎደለ እንደዛ ጎደለ ቢል ንግግር ነው የሚሆነው። ቆጠራውን አካሂደን የጎደለ ነገር ካለ መጠገን ያስፈልጋል። ሁለት ኢሹ ይነሳል። የተከበረው ምክር ቤት በደንብ አንደርላይን እንዲያደርግ፣ አንደኛው ፍልሰት ነው። ይሄ የክልል ቁጥር ትክክል አይደለም፣ በርካታ ሚሊየን ሰዎች እየፈለሱብኝ ነው የሚሉ ክልሎች አሉ። ሰውየው የተቆጠረው እዛ ነው፣ የሚኖረው እዚህ ነው። ለምሳሌ አዲስ አበባ በሚሊየን የሚቆጠር ፍልሰት አጋጥሞኛል። እኔ በጀት ማልሻማው በራሴ ገቢ ማስተዳድረው ለህዝቤ ነው፣ ግን ከየክልሉ ሰዎች እየፈለሱ ለነሱ ቤት ማቅረብ ውሃ ማቅረብ ፈተና ሆኖብኛል፣ ክልሎች እየረዱኝ አይደሉም ይላል። ለምሳሌ ኦሮሚያ ክልል ከፍተኛ ፍልሰት አለብኝ፣ ከደቡብ ከፍተኛ ቁጥር ያለው ሰው ይፈልስብኛል፣ ከተለያየ ክልል እንደዚሁ እና ይሄ አልተቆጠረም፣ ለነዚህ ግን ሰርቪስ ስጥ እንባላለን ይላሉ። ይሄ ሁሉ የሚፈታው ሲቆጠር
ቁጥር ያስፈልጋል ግዚኦ ሲስተካከል ተቆጥሮ መስተካከል አለበት ትክክል ነው ግን በተለየ መንገድ አንዱን ጠቅሞ አንዱን ሚጎዳ አርጎ ማሰብ ያስፈልግም ሁሉም በራሱ መንገድ አንዱ በጦርነት ተወር ይችላል ይላል አንዱ በቁጥር ተወር ይችላል ይላል አንደኛው ብዙ ኢሹ ስላለ ማለት ነው ከአፋር ጋር ተያይዞ ተነሳው አንደኛ አፋር ያለቁ ስለኛ እኛ ነን መዳይት እንሰጠው አፋር የራሱ ደሴት የለው እኛ ነን እናክመው ይሄ አደገኛ ትሬንድ ነው ወለጋ ላይ ውጊያ ስላለብኝ ጦርነት ሁሉ ያለው ወለጋ ነው አፋር ውጊያ ስላለብኝ ጦርነት ሁሉ ያለው አፋር ነው አይን ዝንባሌ ተው ኢትዮጵያ ሁሉ የታመሰ ነው በቁስለኛ የተሞላ ነው የፌደራል መንግስት ለእያንዳንዱ ክልል መድኃኒት ያቀርባል እያንዳንዱን ሆስፒታል ድጋፍ ያደርጋል በሚችለው አቅም እንጂ አፋር በራሱ በተለየ መንገድ የሚያደርገው ነገር የለም ኦሮሚያም እንደዛ ያነሳል በዚህ ጉዳይ በየፖሊስ ጣቢያ ወየትሩ ቁስለኛ ያለ እኛንም እናግዘው ባላቅ ክልሎች ግን ለማኝ ሆነዋል ገቢ ማሳደግ ልማት ማምጣት ሳይሆን በቃ ይሁን የሚፈስ ነገር ቀደም እንዳነሳሁላችሁ ገቢያችን 300 ምናምን ቢሊየን ነው 309 ቢሊየን ቱ ቢያኩሪ 11 ዶር ይሄ አብዛኛው የሚሄደው ክልል ነው 339 መንገድ ግንባታ አለ ያልኳችሁ እኮ አንድም አዲስ አበባ ውስጥ የለም ሁሉ መንገድ ይገነባው ክልል ነው ሆስፒታል ይገነባል ትምህርት ቤት ይገነባል ምናምን ይገነባል አብዛኛው ክልል ላይ የሚውል ልማት ነው ግማሹ በእኛ ይሰራል ግማሹ ደግሞ በእነሱ ይሰራል ኢትዮጵያ 100 200 ቢሊዮን ዶላር ያስፈልጋታል ከዚህ መቀሌ ከዚህ ባህር ዳር ከዚህ አሶሳ ከዚህ ጋምቤላ ከዚህ ሰመራ ሃይዌ ያስፈልገናል ባቡር ያስፈልገናል ጥያቄ እኮ የለው ሀብቱ ውስን ስለሆነ ነው እንጂ ማንሰራው ፍላጎት ስለሌለ አይደለም ከስርስር እየሰራ መሄድ ከስርስር ልማቱ ያደገ ሲሄድ ችግሮች እየተፈቱ እንደሚሄዱ ማሰብ ነው ቀመር በኢንፍራስትራክቸር መዛባት በሚመለከትም እንደተባለው ፌዴሬሽን ምክር ቤት ጥናት አጥልቶ በድርጅትና በካቢኔ ሐሳቡ ቀርቧል ያን ተሳቢ አድርገን ከፍተኛ የመንገድ ችግር ያለባቸው ክልሎች ምላሽ 100 በ100 ሰጥተናል አንዱ ክስ ያለው አማራ ክልል ነው ሰፊ የመንገድ ስራ ሰርቷል በኦሮሚያ ምዕራብ ወለጋ ነው ደቡብ ደግሞ አሉ ኮሪደሮች እንደዚሁ ያልተሰሩ የባለፈው ለመመለስ ተሞክሯል አሁንም ግን ሰፊ የመንገድ ኢንፍራስትራክቸር ያስፈልጋል ወደ ደቡብ ምዕራብ አዲሱ ክልል ብትሄዱ እኮ ምን አለ መንገድ ይባል ኮይል ገና ብዙ ስራ ያስፈልጋል ዞኖች አንዳንዱ ጋር ወረዳ አስፋልት የለውም ጥያቄ ዞን ከተማ ደግሞ አስፋልት የላቸውም እነዚህን ደረጃ በደረጃ እየመለስን ለመሄድ ውስጥ ውስጡን ጥረት እየተደረገ መሆኑን ታሳይ ማድረግ ጥሩ ነው ድርቅ በሚነሳም ስተት ነው በዘንድሮ ድርቅ ከውጭ ያገኘነው እርዳታ ቀደም ብዬ እንዳነሳሁት ውስን ነው እንኳን የፌደራል መንግስት እያንዳንዱ ክልል ረድቷል እያንዳንዱ ክልል ሶማሌም ቦረናንም አፋርም አማራ ክልል ይሄ ሁሉ ጣጣ ያለበት ረድቷል ኦሮሚያ ሄዶ በእነሱ እርዳታ ጭምር ነው ድርቁን በተወሰነ ደረጃ ለቋቋይ ሞከር ነው ከሞተ ታክስ ሊቀበል ነው መንግስት የሚያስበው ለተባለው እንኳን ከሞተ ካለም አልሰበሰብም ታክስ እኮ አልሰበሰብም እና የኛን አካባቢ ችግር ብቻ አንስተን አጠቃላይ ሀገር የምንመራ ሰዎች ምንናገር ከሆነ ችግር ነው በሀገር ደረጃ ያለውን ነገር ማየት ጥሩ ነው እንደዛ አይነት ዝንባሌ ይወሰድ አፋር ክልል ለምሳሌ ኢንዱስትሪያል ፓርክ ገንብተናል ባለፈው አመት አመት ተኩል ያ ኢንዱስትሪያል ፓርክ ለአፋር ክልል ተመደባል ነበር ለሌላ ክልል ተመደበን ከአለም ከባንክ ጋር ተነጋግረን አፋር ክልል የማይሰራ ከሆነ ይቅርብን ያለቀው ብድር ይቅርብን ብለን አፋር ይወስነው ለምንድነው አፋር ለፖርት ቅርብ ነው እዛ ብናመርት ወደ ውጭ ለመሸጥ ይመቻል ምንም አስቻይ ያልሆነ ነገር በሌለበት ፕሮጀክቱን በተለመደው አካባቢ መደርደር ትክክል አይደለም አዋጭ አይደለም ተብሎ ከሌላ ክልል ተወስቶ ነው አፋር ተመደበ አፋር አሁን በመንገድ ለምሳሌ ጥያቄ ላነሳ አይችልም ከሁሉም ክልሎች ከትግራይ ቀጥሎ ሻል ያለ መንገድ ስርጭት ያለው አፋር ወደ ኤርታሌ የሚሄደው ኮንክሪት አስፋልት የተፈጠፈው ሲሚንቶ የዛን 3 ጥፍ አስፋልት ይሰራል እና ይሄን ታውቃላችሁ እናንተ እኛ ምን ፈልገው ፍትሃዊነት ያለው ልማት እንዲሰራጭ ነው የተወሰነ ኃይል ጠቅሞ የተወሰነ እንዳይጎዳ በተለይ እንደ አማራና ኦሮሚያ ያሉ ክልሎች በየአመቱ ፌዴሬሽን ምክር ቤት ሲሰበሰብ ከሚያገኙት ገቢ በህጉ ቢገባቸውም እየቀነሱ ለአነስተኛ ክልሎች ይደጉማሉ ፌዴሬሽን ምክር ቤት ያለው አባላት ማነጋገር
ፐርፌክት ነው አይደለም ፐርፌክት የሚባል ስርዓት የለም ይያረምን ይያረቀን እንሄዳለን ህገ መንግስቱ እኮ በኢንክሉሲቭ ናሽናል ዲያሎግ ይታያል ነው ችግር ስላለበት ህገ መንግስት ግን መንግስቱ ያይስላሴን እንደቀደደው መለስ የመንግስቱን እንደቀደደው አንቀድም ህገ መንግስቱን ህገ መንግስታዊ በሆነ መንገድ እናሻሽላለን የመጣ ሁሉ ቢቆድ ከሆነ ስርዓት አይገነባም ለዛ ነው ኢንክሉሲቭ ናሽናል ዲያሎግ ይፈጠርና በማንኛውም ጉዳይ ያላችሁን አጀንዳ አንሱ ሲባሉ አንወያይም አንገባም የሚል ኃይል ህገ መንግስት ይላል ፌዴሬሽን ክልል እንደዚህ መሆን የለበትም ይላል ኢሹ ያነሳል ባንዲራ እንዲህ መሆን የለበትም ይላል ኢሹ ያለብን ሰዎች ለምክክሩ ክፍት መሆን አለብን ሁሉም ያገባኛል የሚሰጠው ተወያይቶ ከተስማማን በኋላ ህዝብ የሚወስንበት ዘላቂ ነገር መሰነድ ያስፈልጋል ያ ሲሆን ነው ሀገር የሚቀጥለውና ዝም ብሎ ለምን ፈልገው ነገር ህገ መንግስቱን ሪፈር እናረጋለን ለማን ፈልገው ነገር ህገ መንግስቱን አንፈልገም ካል አይሆን ያስቸግራል ለምሳሌ ወልቃይትን በሚመለከት በቀደም ፓርላማው ጋር በዝግ በነበረው ውይይት አንድ ባን አንስቼላችኋል አላነሳውም አሁን እዚህ ወልቃይትን በሚመለከት በተደጋጋሚ አቅጣጫ አስቀምጣለሁ ለክልሉ ህግን በተከተለ መንገድ ሶልቭ እንዲደረግ ለምን መወሰን ቀላል ነው ከዛ ባለ ልጆቻችን እየተባሉ የሚቀጥሉ በተመንገድ አናደርክ የፍትህ ጥያቄ ነው የቆየ ጥያቄ ነው ሁሉም ሰው ግን ተከትሎ ወስኖ በአንድ ድምጽ የምናምነው ጉዳይ ካልሆነ አሁን ዝም ብለን ገፋ አርገን እንዲነው ብለን ብንወስን ሁልጊዜ ግጭት ሁልጊዜ መባላት ይፈጠራል እንደተባለው የተጎዳ ህዝብ የተሰደደ ህዝብ ነው ሌላ ጦርነት የሚያመጣበት ውሳኔ ከምንወስን ዋይዝ በሆነ መንገድ ህግን ተከትለን እንወስን ብለን በተደጋጋሚ ለክልሉ ሚሽን ሰጥተናል ያም ሆኖ ግን ይሄ እናንተ ስራ አይደለም ፌዴሬሽን ምክር ቤት ከክልል ጋር ተነጋግሮ ሲወስን እናስፈጽማለን እኛ እንወስንም እኮ ክልል እዚህ ዘባ እንወስንም ፌዴሬሽን ምክር ቤት የሚወስነው ክልሎቹ ለፌዴሬሽን ያቀርባሉ ፌዴሬሽን ጋር ይወያያሉ እዛ ሲወሰን እኛ ምን ፈጽመው ይሆናል ወልቃይትን በሚመለከት በትግራይ ክልል ውስጥ ስለነበረስ ካሁን የነበረው ወልቃይት ለትግራይ ክልል የሚመደብ በጀት ይመደባል እኮ አላያችሁን ዘንድሮ ተመደባል እኮ ለምን መደብን ማቋረጥ አንችልም ህገ መንግስቱ ለሁሉም ክልሎች መድቡ ይላል ከተመደበ በኋላ እንዴት እንሰራበታለን ሲያስቸግረው በጀት አስተዳደር የሚያየው ጉዳይ ነው እኛና እኔና እናንተ ግን ትግራይ ችግር ስላለ በጀት አይወሰን ማለት አንችልም ቀመሩ ማይፈቅድም ህገ መንግስቱ ማይፈቅድም አምናም ጸድቆ ነበር ሊጠቀሙበት አልቻሉም ፈሰስ ተደርጓል ዘንድሮም ተበጅቷል ነገር ከተፈታ የሚመለስ ይሆናል ካልተፈታ ግን በበጀት አስተዳደር የሚታይ ጉዳይ ይሆናል እንጂ እኛ እዚህ ሆነን ማንፈልገውን ጉዳይ ያፋለስን ከሄድን ትክክል አይመጣም በጀት በሚመለከት ወልቃይት ላይ ችግር አለ መደገፍ አለበት ወልቃይት ግን ትግራይ ይባስ ችግር አለ የትግራይ በጀት ጉዳይ እንዴት ነው የሚሆነው ለምን አትሉም እናንተ የትግራይ በጀት ጉዳይ የምናነሳው ከቲፒኤልኤፍ መነጽር አይደለም ከትግራይ ህዝብ አንጻር ቀድም ለትግራዮች እንዴት ትረዳላችሁ የሚል ጥያቄ ተነስተው ነበር ግን ያው ትቻለሁ የተወኩበት ምክንያት እነዛ በትግራይ ውስጥ ያለውን ችግር ለመፍታት የሚፈጨረጨሩ ኃይሎች ካሉ ያው ውጤታቸው እየታየ የሚሄድና ሁሉም ዜጋ ህዝብ በየአካባቢው የሚያግዛቸው ይሆናል በሚል ሳይት ቻለ ለምሳሌ የአማራ ክልል ከትግራይ ጋር በነበረው ግጭት ጉዳት ደርሶበታል ግን የአማራ ክልል ከትግራይ ተቸግረው ተሰደው የመጡ ሰዎች አቅፎ ያበላን ያለ ትናንት ወቅታችሁኛልና አትመጡብኝም አላለም ኑ ወንድሞቼ ጸበይ ከቲፒኤልኤፍ ነው ከቸገራችሁ ብሎ በየትግራይ አማራ ክልል ጫፍጫፍ ላይ የሚያበላቸው ህዝብና መንግስት ነው ህዝቡ እንደሱ ነው እና ወልቃይትን በሚመለከት በበጀት አስተዳደር የሚታይ ነገር ካለ ገንዘብ ሚኒስቴር አምናም አይቷል ዘንድሮም ያያል በተለያዩ ተቋማት ድጋፍ ይደረጋል ግን ለማን ተብሎ ይመደባ የሚለው ነገር የሚጠፋቸው አይመስለኝምና በተቀመጠው አቅጣጫ መሰረት ክልሎች ስራቸውን ሰርተው ለፌዴሬሽን ምክር ቤት አቅርበው ሰላማዊና ህጋዊ በሆነ መንገድ ስንፈጽመው በዘላቂነት ሰላም የሚያረጋግጥ ነገር ሊፈጥር ይችላል በሚል እንጂ የወልቃይት በጀት 1 ቢሊዮን እዚህ ቀርቶ እዛ ቀርቶ ምንም ለውጥ ስለሚያመጣ አይደለም ያም ሆኖ ግን በመከላከያ የሚደረግ ድጋፍ እንዳለ የተከበረው ምክር ቤት እንዲገነዘብ ነው እና በተለየ መንገድ እዚህ አይተን ለመወሰን እንቸገራለን ፌዴሬሽን ተወያይቶ ህጋዊ ነገር ሲያስቀምጥ ደግሞ እኛ እናስፈጽማለን በሚለው መገንዘብ ወልቃይት አካባቢ ኮንሰርን ያላችሁ ሰዎች ሄዳችሁ ምን አቅጣጫ እንደተሰጠ ምን እንደተሰራ ምን እንዳልተሰራ
በአካል በተገመገሙ ጥሩ ነው። እዚህ የሚጠየቅ ብቻ ሳይሆን መሬት ላይ በጣም በርካታ ችግሮች ስላሉ መሬት ላይ ያለውን ችግር አይተን ሶልቭ እናደርግ አብዛኛው ነገር መስመር የሚይዝ ይመስለኛል። በዘላቂነት ግን መፍትሄ ማግኘት አለበት። ህዝቡ የተጎዳ ህዝብ ነው፣ የተሰደደው መመለስ አለበት። የካላግባብ የተገደለው ቢያንስ በስርዓት እንዲቀበር መደረግ አለበት። በልማት የደረሰበት ጉዳት ደግሞ ታሳይ ተደርጎ እንዲሰራ መደረግ አለበት። ያም ሆኖ ግን ወልቃይት ብዙ ቢፈናቀልም ወልቃይት ውስጥ ብዙ የዲሞክራሲ ጥያቄ ቢኖርም ከኢንፍራስትራክቸር አንጻር ደግሞ ብታዩ አንደኛው ኢትዮጵያ ውስጥ ከፍተኛ ተጠቃሚ የሚባል አካባቢ ምዕራብ ትግራይ ነው። ከ320 ኪሎ ሜትር በላይ ኮንክሪት አስፋልት፣ በቀን 2-3 መኪና የማይሄድበት አስፋልት አለ። ጉዳትም አለ፣ የተሰራም ስራ አለ። ጉዳቱን ጠግነን የተሰራውን ተጠቅመን እንዴት እናለማዋለን የሚለውን እያዩ መሄድ ጠቃሚ ይሆናል ማለት ነው። አመሰግናለሁ።